ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን በመከታተል ላይ የምትገኙት ጃን ወቅታዊ ፕሮግራምን ነው በዛሬ በጃን ወቅታዊ ፕሮግራማችን የተለያዩ መረጃዎችን ወደ እናንተ ስናደረስ እንቆያለን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን በዛሬ ወቅታዊ ፕሮግራማችን የምንመለከተው በአማራ ክልል ውስጥ የሚገኙ ፕሮጀክቶች ይሆናል ማለት ነው ከነዛ ፕሮጀክቶች ውስጥ አንዱን መርጠን በዛ ጉዳይ የምንወያይ ይሆናል ማለት ነው ስለዚህ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሜ እየጋበዝን ዛሬ በጃን ማንት ሚዲያ ከምንወያይበት አንዱ የመገጭ ግድብን ይመለከታል ማለት ነው እንግዲህ የመገጭ ግድብ እንዴት ተጀመረ ለምን ተጀመረ ፕሮጀክቱስ አሁን ላይ በምን ሁኔታ ላይ ይገኛል የሚለውን እሱን የምናነሳ ይሆናል ማለት ነው እንግዲህ ይዘንድር እንደምታስታውሰው ይህ ግድብ ከተጀመረ አስራ አምስት ዓመት ይሆነዋል በእርግጠኝነት አሁን አስራ አምስተኛ ዓመቱን ይዟል ብዙ መንግስታትንም አሳልፏል ማለት ይቻላል አሁን ግድቡ ያለበትን ሁኔታ እና አጠቃላይ እንደ መግቢያ ሰሞኑን የአማራ ክልል የሚሰራቸው ዘገባዎችም አሉ ከዛ በፊት የሚሰራቸው ነበረዋል በተደጋጋሚ ስለዚህ ፕሮጀክት ብቻ በተደጋጋሚ ይወራል ጠቅላይ ሚኒስትሩ ሳይቀርም እየተመላለሰ ያየዋል ማለት ነው በዚህ ጉዳይ እስኪ እንደ መግቢያ ይህ ፕሮጀክት እንዴት ተጀመረ አላማው ምንድን ነው የሚለውን እና እነማን ጀመሩት እንዴት አስጀመሩት አሁንስ ምን እያደረጉት ያለው የሚለውን አያይዘህ እንደውም በዚህ አጋጣሚ በኋላ እንመጣበታለን እንጂ የሽንፋ ፕሮጀክትንም ብናነሳው ደስ ይለኛል ምናልባት ምንድነው ከዚህ ጋር የሚያገናኘው ነገር አለ ሁለቱ ፕሮጀክት የሚለው እሱን ማንሳት እንችላለን መቀጠል ይችላለን መልካም እንግዲህ የመገጭ ግድብ ከተጀመረ በርካታ ዓመታት አስቆጥሯል በርካታ ነው ያስቆጠረው ግን ፈቀቅ ያለ ነገር የለውም በጣም በሚገርም ሁኔታ በተደጋጋሚ ይዘገባል በተደጋጋሚ ራሳቸው ይዘግባሉ ራሳቸው ያማራሉ ነገር ግን ምንም አይነት ለውጥ መጥቶበት የማያውቅ ፕሮጀክት ነው ቢ በኋላ በዝርዝር እናየዋለን አጠቃላይ ግን ፕሮጀክቱ ነው የነበረው መነሻው ዓላማው ነው የፕሮጀክቱ አጠቃላይ ሁኔታ ምን ይመስላል የሚለውን ነገር እና ዓላማውን ለማንሳት ሞክራል ነው እንግዲህ በ2005 ዓ ነው በኢህአደግ መንግስት የተጀመረው በጀቱም የፌደራል መንግስት በጀት ነበረ ይሄ ይሄ መገጫ ተባለውን እንግዲህ ቀሃንም አንገረብንም አጠቃሎ ከተገናኘ በኋላ ያለው ነው የልክ የጸዳ ከአዘዞ ወደ ጸዳ ስትሻገር ወደ ግራ ብሎ ትንሽ ራቅ ብሎ ፈቀቅ ብሎ በተራራዎቹ በኮረብታዎቹ መካከል ሲሰራ የነበረ የተጀመረ ግድብ ነው እና እርቀቱ ከጎንደር ከተማ 17 ኪሎ ሜትር ነው የቦታው ማለት ነው አላማው ሁለት ነገሮችን ያሳካል ተብሎ ነበር የሚጠበቀው አንደኛ ያው የጎንደርን ከተማ ታቃለ የውሃ ችግር የውሃ መጠጥ ችግር በጣም ከጥንት ጀምሮ የነበረ ነው ውሃ የለም እንጂ ውሃማ ቢኖር ወይ ጎንደር ምናምን እንደዛ ተብሎ የተገጠመለት ማለት ነው ቡና የለም እንጂ ቡና ቢኖር የሚለው ወደ ውሃ ተቀይሮ እናቶች እህቶች ወጣቶች ራሱ በአጠቃላይ ውሃ ፍለጋ ሲንከራተቱ የኖርበት ነው ከህፃነት የጀምር ያውቀዋለው ጎንደር ከተማ ማለት ነው ዛሬም ውሃ በቃ በወረፋ ነው የሆነ ጊዜ ጠፍጦ ጠፍቶ ጠፍቶ ነው ይመጣ ደርግ የሰራው አንድ ግድብ አለ አንገረብ ላይ እሱም ደለል ሞልቶት እዚ ግባ በበቂ መጠን የማይሰጥበት ሁኔታ ነው ያለው ጎንደር የውሃ ችግር ስራለ ያን ችግር ለመቅረፍ ተብሎ ነው የሆነ ፕሮጀክት ተጀምሮ ነበረ ከዚህ ከቆላ ድባ አካባቢ ውሃ በውስጥ ለማምጣት ምምን እሱም ተበልቶ በመሃል ቀረቀረ ምንም አይነት ችግር ሳይፈታ ማለት ነው ስለዚህ ይህን ችግር ይቀርፋል ተብሎ እየተጀመረ ነበረ አንደኛው አላማ ይሄ ነው ሁለተኛው ከ14 እስከ 17 ሄክታር መሬትን በመስኖ ማልማት የሚል እንትንም አለው ማለት ነው ስለዚህ ለመስኖም ለንጹህ መጠጥ ውሃም ታቅዶ የተጀመረ እንትን ነበረ ፕሮጀክት ነበረ ስራው 205 ዓ ም ሲጀመር ማለት ነው ያን የነበረው እንግዲህ የግድቡ ስራ አስኪያጅ በሆነ ጊዜ ሲገለጽ ሰማቱን አሁን ተቀይሮ ይሆን አይሆን አላቅም ግን ኢንጂነር ጸጋ የመኮነን የሚባል ሰው እንደሆነ ተጠቅሷል በሆነ የሆነ ጊዜ በኋላ ወደ ራቅ ብሎ ማለት ነው ዛሬ ላይ ተቀይሮ ሊሆን ይችላል ነው ሌላው በጀቱ የፌዴራል መንግስት የመደበው በጀት ነው አምስት ነጥብ ሰባት ቢሊዮን ብር ነው የተመደበለት ይሄ ፕሮጀክት ጀምሮ ለመከወን ማለት ነው ፕሮጀክቱ ምን ይመስላል የሚለውን ዝም ብዬን ሃይላይት ልስጥ ካገኘት ከዚህ የአማራ ክልል የሆነ የተያዘ ከፕሮጀክቱ ጋር የተያዘ መረጃ የሚያሰራርፍ አንድ ቢሮ አለ ከሱ ጋር ያገኘት ነው እንግዲህ የፕሮጀክቱ ርዝመት ግድቡ ርዝመት ማለት ነው የሚሰራው ግድብ ርዝመት ስምንት መቶ ዘጠና ሜትር እና ቁመቱ ደግሞ ሰባ ሰባት ነጥብ አንድ ሜትር ነው ማለት ነው ወደ ላይ ቁመቱ ሰባ ሰባት ሜትር ገደማ ነው ርዝመቱ ግን ወደ አንድ ኪሎ ሜትር የሚጣጋ ነው ስምንት መቶ ዘጠና ሜትር ያክል ነው ምንድን ነው ግድቡ ከተከናወነ በኋላ ይይዛል ተብሎ የሚታሰበው የውሃ መጠን 185 ሚሊዮን ኪዊክ ሜትር ውሃ ነው ያን ነው ይይዛል ተብሎ የሚታሰበው ውሃው ይተኛባታል ተብሎ የሚታሰበው ቦታ ደግሞ በሄክታር ሲሰላ 87 ማለት ነው 87 ሄክታር መሬት ላይ ይተኛል ውሃው ተብሎ ነው የሚያስበው እንትር የሚታሰበው ፕሮጀክቱ ከተሰራ በሰከንድ አባ ሜትር ኪዩብ ውሃ ወደ መስኖ ይለቃል ተብሎ ይታሰባል የሚጠናቀቅበት ጊዜ የተባለው በዛ በእግዶ መሰረት 2013 ዓ ምት ነው የተጀመረው 205 ነው ይጠናቀቃል የተባለው 2013 ዓ ምት ነበረ ማለት ነው እንግዲህ እስከ ዛሬ አሁን ከ2013 እስከ አሁን ያለው 2016 ነን ቀንሰው ላይ ሆነን ስንት ዓመት ነው ሶስት ዓመት ማለት ሶስት ዓመት ራሱ ምን ያክል ፐርሰንት እንደተሰራ አይታወቅም ግን ሰሞኑን ሰባ ፐርሰንት ነው ምናምን የሚል አንዳንድ ቦታ ይቻለው አሁን ደግሞ በአራት ዓመት ተጓቷለ ወደፊቱ ከዚህ ላይ በጎንደር ከባቢ ምናምን ጉብኝት አድርገዋል ዛሬ የክልሉም የሆነ ሚኒስተር ጉዳይ የሚመለከተው ሚኒስተር በኋላ መጣበት አለው እነዚህ ጎብኝተው በቀጣይ አራት ዓመት ይጠቃለላል ብሎ ነው እንትን አድርገው ሄዱት ማለት ያ ማለት ልብበን ሊጠቃለል የነበረው ስምንት ዓመት ውስጥ ነው በሁለት ሺ አምስት እስከ ሁለት ሺ አስራ ማለት የስምንት ዓመት እድሜ ነው ዛሬ ላይ ሆኖ አራት ዓመት ስጨምሩበት ሀፍ ያ ይጠቃለላል የተባለውን የሄደው ማለት ስለዚህ አሁን ላይ ሆነ ስትገምተው አምሳ ፐርሰንት ብቻ ነው የተሰራው እስከዛሬ ማለት ይህን ያክል ዓመት ተንፏቆ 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 አስራ አንድ ዓመትን ምናምን ጨርሷል ስቲል እስካሁን ማለት ነው መሬት ላይ ከተጀመረ ጀምሮ ማለት ስለዚህ አምሳ ፐርሰንት ነው የተሰራ ብለን ማየት እንትን እንላለን ማለት ነው በአጠቃላይ ግን በቀጣይ የአራት ዓመት ይጓተታል ተብሏል እስካሁን ሶስት ዓመት ተጓቷል ዜን ስንት ዓመት ሊጓተት ማለት ነው ሰባት ዓመት ይጓተታል ማለት ነው ይሄ በጣም የሚገርም ንትን የፕሮጀክት አፈጣጠም ነው በእርግጥ የራሳቸው የመንግስት ባለስልጣናት የሚባሉ በተለያየ ጊዜ የተለያየ ነገር ያነሳሉ ለምን ተጓተተ እንዴት ተጓተተ የሚለውን ቀጥለን ማንሳት እንችላለን በአጠቃላይ ግን እንደ ባክግራውንድ የፕሮጀክቱ ባክግራውንድ ለተመልካቾች ለአድማጮቻችን ግልጽ ለማድረግ ይሄ ይመስላል ታንክ መልካም ይዘንድር እንግዲህ ክልሉ በጣም ከሚቆራራባቸው ፕሮጀክቶች አንዱ ነው ተብሎ ነው የሚታሰበው በተደጋጋሚ ዜና ላይ የምታይዋለህ የትም ቦታ ላይ ታየዋለ የመጣ ጎንደር በተለይ የጎንደርን ህዝብ የሚያጭበረብሩበት ፕሮጀክት ነው በተደጋጋሚ የጎንደርን ህዝብ የውሃ ችግር ይፈታል ተብሎ ነው የሚታሰበው ቅድም እንደነበረው የአንግረብ ግድብ አሁን ላይ ደለልም እየሞላው እንክብካቤ የሚባል ነገር የለም ምንም የለም በቃ አንደኛ በላይ በኩል በተለይ ወደዚህ ወደሚመጣበት በኩል ያለው እርሻ ይታረሳል ምን ይላል ክረምት ሲመጣ ጎርፍ ይሄዳል በቃ እንደፈለገ ነው የሚሞላው ብዙ ነገሩ ተበላሽቷል በዚ ታስታውስ ከሆነ የሆነ ከዛ ውስጥ የሆን ምንድነው ጀኔሬተር ሳምቲንግ እንደዛ መብራት በሌለ ሰዓት መብራት ተክቶ መስራት የሚችል ጀኔሬተር ተዘርፎ ነበረ ልጆች የታሰሩ ልጆች ምናምን ነበሩ በጣም በርካታ ሰዎች ታስረው ነበር ከሆነ ጊዜ በኋላ ተለቀቁ ዝም ብለው በነጽ እቃው ግን እንግዲህ ወደ ሱዳን ተላልፎ ተሽጧል ነው የሚባለው አውቶ ያሸጠው ባለስልጣን ነው ሌላ ምንም አይደለም። ግን ተይዞ የነበሩት ሰዎች ምንም ዝም ብሎ ተራ ግለሰቦች ወይም በመኪና ጭነው የወሰዱ ወይም ገብተው ያነሱ ምናምን ሊሆኑ ይችላል ግን ማን ያንን እንዳደረገው መንግስት ማለት መንግስት ራሱ የመንግስት ስልጣን ውስጥ ያለ ሰው ስለሆነ ተደርሶበት ማን እንደሆነ እየታወቀት እየታለፈበት ጊዜ ነበረ እንግዲህ የጎንደር ህዝብ በውሃ ችግር በጣም በከፍተኛ የውሃ ችግር ካለበት ቀጠና አንዱ ጎንደር ቀጠና ነው የጎንደር ከተማም እየሄደ የት እንደሚቀዳ ታቃለህ ይሄ ዙሪያው በሙሉ እዚህ ቅማንት ቀበሌዎች በገጠሩ ጀርካ ይዞ የሚዞረው ማንም ነው የሚያውቀው ነው ይሰጧል የዛ አካባቢ አትክልት ምናምን አለው አርሶ አደሩ በዛ ላይ ሰው ይመጣል አንደኛ ንጹህ ነው ብለመደምደም አችልም መሆን በጣም ችግር ይኖርበታል ከተማ ጠገብ ያለው ውሃ ደግሞ ምን ያክል አስቸጋሪ ሊሆን እንደሚችል ማንም ሰው ነው የሚያውቀው እንግዲህ ህዝቡ አይጠይቅም በእርግጥ ምናልባት የፈለገው አይነት መሪም ስለተቀመጠለት በራሱ ጊዜም ያመጣው ችግርም ነው ተብሎ እንደዛ ነው ማስበው እኔ በግሌ ምናልባት ፕሮጀክቱን ይህ ፕሮጀክት ስንት መንግስታት ያሳለፈው የክልል ፕሬዚዳንቶችን ጨምሮ ማለት ነው እንግዲህ ከገዱ ይመስለኛል ይመስለኛል የሚጀምረው ከዛ ከገዱ ጀምሮ ማን ማን ያን ክልል እንደመራው ታቃለ አሁን ያለው ደግሞ አለ ማን ነው የሚባለው አለ አዲስ ደግሞ አሁን እሱም አለ እሱ ነው እንግዲህ ዛሬ ጎንደር ከተማ ሄዶ ውሎ ስለዚህ ይህን ፕሮጀክት አራት ዓመት ጨምሮበት ሄዳ ከሱ ነው እንግዲህ ያ እንግዲህ አራት ዓመት ተጨምሮበታል ከዛ ደግሞ የሆነ ማጠናቀቂያ ጊዜ ተብሎ ደግሞ እንደዚህ ጊዜው እየጨመረ በሄደ ቁጥር ገንዘቡም እየረከሰ ነው ሄደው እየጨመረ ነው የሚሄደው የሚጠቀመው ገንዘብ እየጨመረ አገልግሎቱ የብሩ ባሊው እየቀነሰ ነው የሚሄደው ስለዚህ በአምስት ቢሊዮን ብር በስምንት ዓመቱ ሲጠናቀቃል የተባለ ፕሮጀክት ከዚህ በኋላ ቢያንስ ሁለት ጊዜ ሶስት ጥፍ ሊወስድ ይችላል አሁን ባለው የዶላር ምንዛሬ መሰረት ማለት ነው በዛ መንገድ ነው ወርዶ ዘጭ ነው ብሎ ይወድቃል ሙሉ ለሙሉና ምናልባት ከዚህ አንጻር እስኪ ስንት መንግስታትን ነው ያሳለፈው ይህ አለ እንግዲህ በመሀል ላይ ደግሞ ማርያም ከተቆጠረ ይህ ካልሆነ አሁን ብልጽግና አለ የክልል ፕሬዚዳንቶችን ጨምሮ ስንት ስርዓት አሳልፏል የሚለውን እሱ ለተመልካቾች ብትገልጸው ደስ ይለኛል ምክንያቱም ከሌሎች እንትኖች አንጻር ትልቅ ፕሮጀክት ነው ተብሎም ሊታሰብ አይቻልም መለስተኛ ነው በክልል አቅም መገንባት የሚችልም ነው ይህንም እንደውም ከቀጥለን ካለው ቅድም ሳንሳ ከነበረው ጋር የሚገናኝም ከሆነ ወይም ደግሞ ከቀጣይ ጥያቄ ጋር ማንሳት ይችላለሁ መቀጠል ይችላል እንግዲህ የመገጭ ግድብ በጣም እድለኛ ግድብ ነው ሁለት መንግስታትን አይቷል በኢህአደግ ተጀምሮ በብልፅ ግና ነው በኢህአደግ አምስት ዓመት ተንፏቋል ግን ያው ኢህአደግን እንደምታውቀው በልማት ፕሮጀክቶች ፍጻሜ ንትን አፈጻጸም በጣም የታወቀ ነው የተሻለ አፈጻጸም ነው የኖረው ን የነበረው በዛ ጊዜ ማለት ነው በተለይ ልማት ላይ ምናምን ኢህደግ የሚታማው በጸረ ዲሞክራሲ በመሆን ነው እንጂ ልማት በማልማት ብዙ የሚታማ አይደለም ብዙ ፕሮጀክቶችን በአጭር ጊዜ ውስጥ በቀዳቸው አንዳንዱ ቀዳቸው ከቀዳቸው በታች ሁሉ ሲፈጽም ነው የነበረው ግድብ የተጀመረበት የግልገል ግቤ ምናምን የሚባሉ በርካታ እንትኖች አሉ የኦሞ ኩራዝ ምናምን ኦሞ ምናምን ተከዜ ግድብ በጣም በርካታ ሰርቷል ይሄ ደግሞ በፌደራል መንግስት የተያዘ ነበረ በታቀደለት ይከናወን ነበር ቢ እንግዲህ ለውጥ መጣ ሁለት ሺ አስር ላይ ማለት ነው ከአምስት ዓመት ፕሮጀክቱ ከተጀመረ አምስት ዓመት በኋላ ለውጥ ስለመጣ ችግሮች ተፈጥሯል መከወን አልቻለም ይመስለኛል ያው ተቋረጠ በኢህደግ የነበረው ኢነርጂ ወይም ሞራል ያቆመና የሀገሪቱ የተፈጠረው ችግር ስለምናውቀው በሱ ምክንያት ይመስለኛል ሰው በኢህደግ ዘመን አምስት ዓመት ቆይቷል ኢህደግ ሁለት አስር ነው ከስልጣን የወረደው ዜን ሁለት አስር ደግሞ ብልጽግና መጥቷል ብልጽግና ከመጣ በኋላ ስድስት ዓመት በአጠቃላይ ፕሮጀክት ውስጥ ስንት ዓመት ሆናል አስራ አንድ ዓመት አለው ከተጀመረ ስራው ማለት ነው ስለዚህ ሁለት ዓመታት ሁለት መንግስታትን አይተዋል ማለት ነው ሁለት መንግስታት ምናልባትም ሀይለማርያም ና በጠቅላይ ሚኒስትር ቤትመጣ ሀይለማርያም ና አብይን ይመስለኛል ያሳልፈው ወይም እስሁን የአብይ እስካሁንም ይዞት እያንገታገተው ነው የክልል ፕሬዚደንቶች ደግሞ በጣም የሚገርሙ ናቸው ገዷ እንዳርጋቸው እንግዲህ መሰረተ ድንጋይ ሲቀመጥ ጀምሮ እዛ ነበረ ሁለት ሺ አምስት የቅማን ጥያቄ ተተዋጡፎ የቀጠለበት ዘመን ነበረ በዛ ታሳብ እስከሆነ ሁለት ሺ አምስት የጥናቶች የተጀመሩበት ምናምን ነበረ የፌዴሬሽን ምክር ቤት ራሱ ቅማትን ለማጥናት የመጡበት ዘመን ነበረ በርካታ እንትኖች ወርክሾፖች ምናምን ሲሰሩ ነበረ የቅማንት እንቅስቃሴ ያን እንዴት አርጊያ እንደናቅፋለው እያለ ሲደናበር ነው የነበረው እንጂ ፕሮጀክቶቹ ክልሉ ላይ የሚፈጸሙ የፌደራልም የሆኑ የክልሉ ፕሮጀክት የት ላይ ደረሱ ብሎ አያስቡም በዛ ጊዜ ነበረው ጨራሽ ማለት በዛ ምክንያት ያው የፌራም ፕሮጀክት ቢሆንም ከታች ክልሉ በትብብር መስራት አለበት ቁጥጥር ክትትል ስቴክሆልደርስ የሚባለው አሉ እንደ ስቴክሆልደር መስራት የነበረበትም ባለመስራቱ ይመስለኛል ከዛ ቀጥሎ እንግዲህ ዶክተር አንባቸው ነው እሱ ብዙ ጊዜ አልቆየም ያው ተጋደሉ ከሱ ቀጥሎ ነገሩ ክልሉን ያረጋገል ተብሎ የመጣው አቶ ተመስገን ጥሩ ነው አቶ ተመስገን ጥሩ ሆነህም የትግራይን ጦርነት በመቆስቆስ ነው ብዙ ጊዜውን የጨርሰው ጦርነቱን በመቆስቆስ ያን በማድረግ ነው ከትግራይ ጋር በነበረው ያን ጦርነት ቆሰቆሰ ከዛ በኋላ ደግሞ ተሻገር አስረክቦ ሄደ ማለት ነው አገኘው ተሻገር ደግሞ ምን እንዳረገ እድሜ ስልጣን ላይ ተቀምጦ እስከ ዋና አላማ የነበረው ቅማንት እንዴት አድርግ ያጠፋለሁ ብሎ ሲሰራ ይነበረው ስልጣን ላይ ከመጣበት ጊዜ ጀምሮ በሙሉ ማለት ነው አሁን እስከሚነሳበት ድረስ ቅማንትን ለማጥፋት ሲንደፋደፍ የነበረ ሰው ነው ሌላ ምንም እንኳን የፕሮጀክት ምናምን ምን አገባውስ የራሱን ህይወት ራሱ ጥሎ በቅማን ጥያቄ ሚናውዝ ግለሰብ የነበረ ነው ከዚህ ቀጥሎ እንግዲህ ዶክተር ይልቃል ነው አገኘው ተሻገር ያው ዘርፎ ሲሄድ ስለተገኘ ከስልጣኑ ተባሯል ተባርቶ ተባሮ ያው በመተኩ ዶክተር ይልቃል ከፋለ ተሹሞ ነበር እሱም በየስብሰባው የመገጭ ሰራባ የምናምን የምናምን ፕሮጀክት ይሄ የሽንፋ ፕሮጀክት ምንምን እያለ ከመለፍለፍ ባለፈ መሬት ወርዶ የሚሰራ ምንም ነገር ስራ አልሰራም ያው እሱም በዛ ቀጀት ውስጥ ስለነበረ በትግራይ ጦርነት ተከትሎ ስለመጣ እንደገና ደግሞ ክልሉ ብጥብጥ ውስጥ ስለገባ በዛ ተጠምዶ ምንም ስለ ልማት ምን ያስበት ጊዜ አልነበረውም። በኋላ እንግዲህ አሁን የመጣው አቶ ከበደ አረጋ ነው አቶ ከበደ አረጋም ከእነሱ የተለየ ነገር ያለ ይሄ ፕሮጀክት ግን እርግጠኛ ነኝ ሌላ ሁለት የክልል ፕሬዚዳንትም ያሳልፋል ከበደ አረጋ በኋላ ራሱ ሌላ ሁለት የክልል ፕሬዚዳንት ያሳልፋል ብዬ ጠብቃለሁ አሁን ሁለት ዓመት አራት ዓመት ተጓቷል በመካከል አንድ ሶስት ዓመት ምናምን ቢቆይ ነው የሰውዬ ከዚህ በኋላ ደግሞ ሌላ ይመጣል እንደዛ አይነት ነገሮች ሊኖር ይችላሉ እና ማነ ባለሳምንት እንትናን በየጊዜው በየአመቱ ወይ በሆነ ጊዜ እየሄድክ እንትናን የደረሰ እያልክ የምትጎበኝ ማለት ነው የመገጭን ግድብ በርካታ ባለስልጣናት በርካታ እንትኖች አልፈዋል ይሄንን እንዲሁም የሴንትራል ጎንድር ኮሚኒኬሽን የሚባል ስለዚህ ያማረረዋለ መጨረሻ ላይ ማለት በሚቀጥለው ነጥብ አነሰዋለ ሱ ላይ ምን ብሎ እንደገለጸው ማለት ነው ይህን ፕሮጀክት በተመለከተ በአጠቃላይ በርካታ ባለስልጣናት አልፈዋል በርካታ መታት አልፈዋል መንግስት ራሱ ሁለት መንግስት አንዱ አልፎ ሁለተኛው መንግስት ላይ ነው ያለ ሶስተኛ እንዳያመጣ ሰጋለሁ በመሀል በዚህ ደረጃ ነው ያለው ስለዚህ ፕሮጀክቱ ምንም ነገር እንቅስቃሴ ወደፊት እየሄድ አይደለም ባለበት ቁሞ የቀረ ፕሮጀክት ነው በእርግጥ ጎንደር ላይ የሚጀመሩ ፕሮጀክቶች ተፈጽመ ያቆሙ ሁ ጊዜ ማለት ባለህበት ዩ የሆነ ዚግባ ማይባል ተፈጽሞ ካለቁ በኋላ ደግሞ ሙሉ በሙሉ ደካማ የሆነ ፐርፎርማንስ የሚያሳዩ ናቸው ለምን አንደኛ የጎንደር ህዝብ ቅድም እንዳልከው ጦረኛ ህዝብ ነው ዝም ብሎ ጦርነት ከማንባረቀ ከመጨፈር ብናምን ያለፈ ቁጭ ብሎ ተረጋግቶ መንግስትን መያዝ ባለበት መንገድ ማይዝ ነው ሲጨፈጨፉ ዛ ጎንደር ዝም ብሎ ቁጭ ብሎ ሲያጨበጭብ የነበረ ነው ዋና የፋነ መፈልፈ የነበረው ጎንደር ነው እኔ እንዲያም ለጎንደር ሲያንሰው ነው ይሄ ከዚህ በላይ ቢደረግ ይሻለዋል ብዬ ሲያንሰው ነው የፋኖ ሆስፒታል ዋና መጀመሪያ ጊዜ ፋኖ የሚባል አደራጅቶ ቅማንዝ ላይ ሲዘምት ዋና ስራ ሲሰራ የነበረው ጎንደር እነ ባዩበዛብ እነምናምን የሚባለው አሁን ያኔ አሁን የከተማው ዋና ይሄ ኮሚኒቲ ሊደር አይነት ነገር ሆኖ ይመጡ ታያቸዋለ ግን ትልቅ ስራ የሚሰሩት ከተማን ሲያጠፉ ሲያወድሙ የኖሩት እነዚህ ናቸው እንደገና ደግሞ በሙስና የታወቀ ነው ያ ከተማ የበእርግጥ አማራ ክልል የሚባለው በሙስና ተወዳዳሪ የለውም ደቡብ ክልልና አማራ ክልል በሙስና ኦሮሚያ ክልልም ተመሳሳይ ነው በሙስና ጫፍ የደረሱ ናቸው በሙስና በሙስና እንደዚህ ያደረጉ ህብረተሰቡ እዛ ደርሷል ህብረተሰቡ ግን መንቃት እስካልቻለ ድረስ ለፍትህ እስካልቆመ ድረስ ለህዝቦች መብት እኩል የህዝቦች መብት እስካልቆመ ድረስ ይሄ እንትኑ እየተፈራረገ ቀጥላል ብዬ ነው ማስበው እንዲም ፕሮጀክት እኳ አረጀ ኦረዲ ዲፕሬሽን ባል ቢሰራ ራሱ ብዙ ነገር ዲፕሬሽት አድርጓል እንዴት አድርገው ነው የሚሰሩት አሁን ኦረዲ መከወን የነበረበት በኋላ ሰባት ዓመት ቆይቶ ሲከወን ምንድነው ጥራቱ አስበው ከዚህ በፊት የተሰራው እኮ እየጎደለ እያለቀ እያለቀ ነው የሚው ዲፕሬሽት እያደረገ እና በጣም አስቸጋሪ ነው ተገድበው ራሱ ስንት ጊዜ ቆያል የሚለው ሌላ ጥያቄ ነው የሚሆነው ማለት ነው ዝሮ ግን በርካታ የክልል ፕሬዚዳንት እና ጠቅላይ ሚኒስትሮችን አሳልፈዋል ፕሮጀክቱ መልካም በተለይ እንግዲህ የፕሮጀክቱን ጉዳይ ሁለቱ ሰዎች ቶታሊ ከግድቡ ከዚህ ከክልል ፕሮጀክት ጋር የተገናኘ ስራ ሰርተው እንዳልከው በተለይ ገዱ ተራ ቁጥር እሱ ነው በቅማንት ጉዳይ ቅማንትን በመጨፍጨፍ ቅማንትን በማጥፋት ያችን የሽንፋ ፕሮጀክት የምትሉላ ደስኩራ ያመጧት ከዛ በኋላ ነገዱ ሁላቸውም አሁን ዛሬም ድረስ የሚያራግቡት ገና ሊጀምሩ የተጀመረው ንስተው ገና ሊጀምሩ የሚያነሱት ቀጥለት አነሰዋለ ብዬ አስባለሁ ምንድን ነው ብቻ ፕሮጀክት አይደለም በነገራችን ላይ ሌላ ቦታ ፕሮጀክት አለ የሚሰሩት እነሱ እየጀመሩ ምንድነው ማስታገሻ ነው ህዝቡን ማስታገሻ ነው አንደኛ ህዝቡ በቃ ምንም ጥያቄ እንደማያነሳ እንዳደነቆሩት ይገባቸዋል ማደንቆሪያ ነው አሁን ዛሬ ሄዶም እንደዛ ብሎት የተመለሰውም ለዛ ነው ስለዚህ በዚህ መንገድ ነው የሚቀጥለው ገዱ ቶታሌ ሲጀመርም እየተመደበውም ስልጣኑን የያዘውም በመሰረታዊነት ቅድም ስትል እንደነበረው ቅማንተን ለማጥፋት ነው በየሚዲያ ወጥቶ ሲናገር የነበረውም ለብልጽግና ወጥቶ ሲሰብክ የነበረውም ዛብ ትግራይን ህዝብ ሲያጣጥለ ሲል የነበረው ጠላታችን ነው እያለ ሲሰብክ የነበረው ቶታሊ ስራ ትቶ ይሄ ነው መደበኛ ስራው የነበረው መጀመሪያ ተልኮውንም ፈጽሟል ሙሉ ለሙሉ ባይባለም ግን ያሰበውን ግን አድርጓል ማለት ይቻላል ስለዚህ እሱ ሰውዬ ስለ ፕሮጀክት አውርቶ የሚያቅበት አጋጣሚም የለም ምናልባት ይህ ጥር ላይ የሚጀምረው የንቅናቄ ስራ በኢህአዲግ ዘመነ መንግስት የነበረው ኢህአዴግን እያብጠለጠሉ ኢህአዴግ የጀመረውን አንድ ለአምስት ርከን መስራት ምናምን እሱን አፈር ቁጠባ ነው የሚባለው በገጠር አባባል እንደዛ ሉት ከዛ ሄዶ ፎቶ ተነስቶ ምናምን የሆነ ነገር አድርጎ ሲመጣ ታይዋለ በሆነ አጋጣሚ የሆነ ቦታ ላይ አግኝቸው ስለማቅ ማለት ነው ከዛ ይመጣል ያችን ንግግር ያደርጋል ፅንፈኛ እንደዚህ ይደመሰሳል ክልሉ እንደዚህ እናለማለን ምናምን ይላል በቃ አለቀ እንደዚህ አድርጎ ነው ሲያልፍ የነበረው ምናልባት ከሽንፋው ፕሮጀክት ጋር በተያያዘም አብረ እንድታያይዘው የምፈልገው አሁን ይህ ፕሮጀክት የተጓተተበት መሰረታዊ ሂደቱ ምንድን ነው በዚህ የመጓተት ሂደት ውስጥ ቅድም ስታነሳቸው ከነበሩት ጋር ተያይዞ በተደጋጋሚ የሚሰሩ ዘገባዎች አሉ መንግስት የሚሰራው ዘገባ አለ እኛ ከዛው የምናገኘውን መረጃና የመንግስትን አያይዘን ከሁሉም ወገን ያለውን አጣጥመን የምንሰራው ዘገባ አለ ሌላ ደግሞ ኖርማ የራሱን እዛ ቦታው ላይ ሄዶ ደግሞ አጣርቶ የሚዘግብ ዘገባ አለ ህዝቡ የሚያነሳው ቅሬታ አለ መንግስት የሚያመጣው እንትን አለ ምንድነው ቅሬታ ሲነሳበት ማስተባበያ ነው የሚባለው ወይም አታለያ ነበለው የሚያቀርበዋለ ግን ለዚህ ፕሮጀክት መሰረታዊ መጓተት ወይም ደግሞ መሰረታዊ ችግሩ ምንድን ነው ሂደቱ በዚህ ደረጃ የተንቀላፈፈው ምንድን ነው መንግስትስ የሚያቀርበው ዘገባ ምን ይመስላል የሚለውን በተለይም ከዚህ ከሽንፋ ፕሮጀክት ጋር የሚገናኝ ነገር ሳለው የሚለውን እሱን አያይዘ ብታነሳው ደስ ይለኛል መቀጠል ይችላል እንግዲህ የአማራ ክልል ባለስልጣናት ወይም መሪዎቹ እንደምታውቀው ፕሮጀክትን ለጥፋት እንጂ ለልማት አውለት አይቆ ፕሮጀክትን ለጥፋት ነው ለልማት የሚሆነው ላይ አይሰሩም አይሰሩም ው መገጭን እንዴት አድርገው እንዳጠፉት አስቡ መገጭ ግድብ እኮ ትልቅ የህዝብ ጥቅም ነው የሚያመጣውበተያዘለ ተፈጽሞ ቢሆን ማለት ነው ከተማው ከውሃ ጥም ይገላገላል የውሃ ችግር እያሰቃየው ስለሆነ በዛ የተፋሰሱ ታችኛው አካባቢ ያሉት የደንብ ያወረዳ ምናምን በገበሬዎቹ ብዙ እንትን የመስኖ አገልግሎት ያገኛሉ ማለት ነው ዛት ጥሩ ነገር ነው ብዬ አስባለው እሱ ራሱ ማለት ነገር ግን ይሄኛው እንግዲህ ሁለት አምስት ነው የተጀመረው ግድብ እቅዱ የተጀመረው ማለት ሁለት ሺ ስምንት የሽንፋ ግድብ ብለው የቅማንት ህዝብ ለመፈናቀል በረሃ ላይ መጥተው ማለት ነው የቅማንት ህዝብ የሚኖርበት መሀል ላይ አድርገ እዛ ያሉትን በርካታ ቀበሌዎችን ለማፍረስ ማለት ነው ሁለት 8 ስምንት ህዝቡን ቢ ስላለ ኖ እቺ ናት የህዝብ ጥያቄ ባለበት ቦታ ፕሮጀክት አይሰራም ሲጀመር የህዝብ ተቃውሞ እያለ ፕሮጀክት አይሰራም ይሄ በአሳስመንት ሲደረግ ማለት ነው የአሳስመንት ጥናት አለ መጀመሪያ ፕሮጀክት ከመፈጸሙ በፊት የህብረተሰቡ ፍላጎት የህብረተሰቡ ይሁንታ ሁሉ መጠናት አለበት ህብረተሰቡ ነው አለ በግድ እኳ ምጥተው ነበር ፌሮ ምናምን አምጥተው ጥለው ለማፈናቀል ሞክረው ነበር አልሆነም አሁን ደግሞ ቅርብ ጊዜ እያጦዟት ነበሩ ቢክስ ወርቄ ምናምን ይባል የምዕራብ ጎንደር ዞን አስተዳዳሪ እሷን ለማድረግ ማለት መሰረታዊ ነገራቸው ቅማንትን ከመተማና ቋራ ማፈናቀል ነው ሽንፋ አሁን የቋራና የመተማ ቅባንቶች በአንድ ላይ የሚኖሩበት መሀል ላይ ያለ ወንዝ ነው ኮዘራ እንኮይ በደላ በዚኛው ሳይድ ወደ መተማው ደግሞ ዘውዴባ ድማ ጉባኤ ጀጀቢት ሌንጫ ይህን በሙሉ የሚያፈናቀሉበት ማለት ነው ቅባንትን መሰረቱ ከመተማ ለማፈናቀል ማለት ነው ያን ያደረጉት እና ዝሮ ዝሮ በዛ አባዜ ነው በኋላ መጣበት አለሁ ወደ መጨረሻ ምናልባት እንትኖቹ መሰረታዊ ችግሮቹ ምንድን ናቸው ለዚህ ያበቁ የሚለውን በኋላ ነሰዋል ነው ለጊዜው ግን የፕሮጀክቱ ሂደት ምን ላይ ነው የደረሰው ማለት እንዴት ነው እስ ሂደቱ በምን ሁኔታ ነው የተጓተተበት ሂደት ምን ይመስላል የሚለውን ነገር ለማቅረብ ልሞክር እና የቀረቡ ዘገባዎችን መሰረት አድርገን የአማራ ኮሚኒኬሽን አንዳንድም ኢቢሲ አልፎ አልፎ ደግሞ ሴንትራል ጎንደር ዞን የሚባለው ከተመሰረተ ጊዜ በኋላ የጻፋቸውን እንትኖች ማስረጃዎች መሰረት አድርገን ናቸውን እንትኖች ላቀርብ እንግዲህ መስከረም 210 ዓመ ምት መስከረም ወር 210 ምት የመስኖና ኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሽ በቀለ ፕሮጀክቱን ጎበኝተዋል ማለት በወቅቱ ከነበሩት አመራሮች ወይም የክልሉ ባለስልጣን ማለት እንግዲህ ነገዱ አንዳርጋቸው ነው የሚኖሩት እነሱ ጋር ነው በወቅቱ የተነገረው ሪፖርት ያንን እንትን ካደረጉ በኋላ የተደረገው ሪፖርት ፕሮጀክቱ በአምስት ዓመት ውስጥ አርባ ፐርሰንቱ ተጠቃለዋል አሉ ልብ በል አርባ ፐርሰንት ተብሎ ነው ሪፖርት የተደረገው ያን አርባ ፐርሰንት ማለት ፕሮጀክቱ መጠቃለል የነበረበት ከዛ በላይ ነበረ ምክንያቱም ስምንት ዓመት ነው የተሰጠው ከሁለት ሺ አምስት እስከ ሁለት አስራ ሶስት ስምንት ዓመት ስለዚህ ሁለት ሺ አራት ላይ ነው አምሳ ፐርሰንት መከወን የነበረበት ግን አንድ ዓመት ጨርሶ ራሱ አርባ ፐርሰንት ብቻ ነው የተመሰረተ እንትን ያለው ማለት ነው የተጠናቀቀው ወይም ተሰራ የተባለው ያ ደግሞ ትክክለኛ ነው ትክክለኛ አይደለም የሚለው ሌላ ጉዳይ ሆኖ ማለት ነው ስለዚህ ገና በዛ በዛ ዘመን ራሱ በዚህ አሁን በነሳውል ዘመን በህያደግ ዘመን ራሱ ሲጓተት የነበረ ፕሮጀክት ነው በዛ ጊዜ ተጓጥቷል ማለት ነው መሄደ በነበረበት ፍጥነት ያልሄደ ፕሮጀክት እንደሆነ እናያለን ማለት ነው ሌላው ሰኔ ሁለት ሺ አስራ ሁለት ዓመተ ምህረት የአማራ ወተር ኢነርጂ ቢሮ የሚባል የወጣው መረጃ አለ በርከት ያለ መረጃ አለ አውጥቷል እንግዲህ በበጀት አመቱ 84 ኒአራት ነጥብ ዘጠኝ ይጠቃለላል ተብሎ ነበር ይላል ከሁለት ዓመት በኋላ ይጠቃለላል ብሎ ጽፎ ነበር ግን በ2011 ቅድም ካነሳው ለ40 ተጠቃለለ ከተባለ ሪፖርት 2010 ላይ 64 ነጥብ ዘጠኝ ስምንት ይጠቃለላል ተብሎ ነበር ያም አልተከወነም ማለት ያን አልተከወነም ምክንያቱም የለውጥ ጊዜ ምናምን ስለነበረ ፕሮጀክት ማን ያስታውሰዋል በዛ ጊዜ ነው ነው የተዘረፈው ራሱ ወደኋላ እንዲሄድ የተደረገበት ምክንያት ፕሮጀክቱ ማለት ነው ለውጡ ብዙ ነውጥ ይዞ ስለመጣ ማለት ነው ነውጠኛው አጋጣሚን ተጠቅሞ ብዙ ነገር ዘርፏል ስለዚህ በዛ ጊዜ እንትን ውስጥ ነ 8ኒአራት ነጥብ ዘጠኝ ይከወናል ተብሎ ነበር ሁለት ሺ አስራ ሁለት ግን ያን ያክል አደለም የተከወነው ያን ያክል እንዳልተከወነ ቀጥሎ በማነሳቸው ነጥቦች ማየት እንችላለን ሌላው ሰኔ 2013 ዓ ም ነው በዚህ ጊዜ በርከት ያሉ እንትኖች ተደርገዋል እንትኖቹ ድርጊቶች ተፈጽመዋል ወይም ጉብኝቶችም ውሳኔ የሚባለው ነገሮችን ጠቅላይ ሚኒስትር አብይ አህመድ እና ምክትል ጠቅላይ ሚኒስትር ድምቀ መኮንን በወቅቱ ከነበረው አይን ከአገኘው ተሻገር መሰኛ በዚህ ጊዜ የነበረው ከአቶ አገኘው ተሻገር ጋር ሁኖ ይህንን ፕሮጀክት ጎብኝተው ነበር እና ሰኔ በፈረንጆቹ ሰኔ አምስት 2021 ወይም ያው በእኛ 2015 ያኛው ሰኔ ሁለት ይመስለኛል ወይም ሰኔ አንድ ወይ ሰኔ ሁለት ነው የጎበኙት እነሱ በፈረንጁ ከዚህ በኋላ በሁለት ቀን ወይ ምናምን በኋላ ጠቅላይ ሚኒስትር አብይ አህመድ ትን በግሌ ፌስቡክ በገጽ ጽፎ ነበረ ችን መልእክት አስተላልፏል ምን አለ ከተጀመረ ስምንት ዓመት አልፎታል የመገጭ ግድብ ማለት ከተጀመረ ስምንት ዓመት አልፎታል በጣም በመጓተቱ ህዝብን ያስመረረ ሀገርን ያከሰረ ፕሮጀክት ነው አሁን ሰባ በመቶ ተጠናቋል ይህም የሆነው ስለተከታተል ነው ነው ይላል ልብ በል ቅድም በ2012 መከወን ነበረበት ብሏል አሁን ጠቅላይ ሚኒስትሩ ሪፖርት ካደረገው ላይ ስትመጣ ሰባ ፐርሰንት ነው የሚለው ስለዚህ የታቀደው ነገር እንዳልተከወነ ታያለ ማለት ነው ይኛው ችግር እንዳለው ማየት እንችላለን በወቅቱ በቀጣይ አምስት ወራት ውስጥ ይጠናቀቃል ሲሉ ጠቅላይ ሚኒስትሩ ተናግረው ነበር በቀጣይ አምስት ወራት ውስጥ 2013 መቾር ነው ይሄ እንግዲህ የሆነው ላይ ነው ስለዚህ 2014 የተወሰነ ሰኔ ነው አይደል እዚህ ሁለት ሁለት አምጣ ከዛኛው ሶስት በቃ ህዳር ካባቢ ወይም ታሳስ ካባቢ አልቆ ነበረ 2014 ሳይከወን ቀረ አንተ ነው ይሄ ዝም ብሎ ለላፍ ወይም ላንደበት ዝም ብሎ መሬት ላይ ያለው ፋክት ሳይረዱ ዝም ብሎ ለፖለቲካ ለፕሮፓጋንዳ የተባለበት ዘመን ነው ይሄ ሰኔ የሚባለው በዛ ጊዜ ደግሞ ከትግራይ ጋር ራሱ ጦርነት የነበረበት ሁኔታ ነው አንድ ሁለተኛ ከትግራይ ጋር ጦርነት እያደረጋችው ነው ተው ጦርነቱን አቆሙ ስለሚባል ጦርነት እኛ ብዙም አይደለም ጣጣ የለንም ይኸው ፕሮጀክት እየጎበኝን ነው ለማለት የተጎበኘ ይመስለኛል እሱ እንትን በዛ ጊዜ ያን ለማድረግ የተደረገ ነገር ነበረ ሌላው በወቅቱ ከተጀመረ ስምንት ዓመቱ ተጠናቆ ነበረ ስምንት ዓመቱ ያ ማለት ምን ማለት ነው በዛ ጊዜ በ2013 ዓ ም ማጠናቀቂያው ጊዜ ነበረ ግን ስንት ፐርሰንት ነው ተጠቃላ የተገኘው ሰ ፐርሰንት ሰባ ፐርሰንት እሱም እኮ እርግጠኛ እንዳልሆን በኋላ በሚያነሳቸው ነጥቦች ማንሳት እንፈልጋለን የክልሉ ፕሬዚዳንት አቶ አገኘው ተሻገር ግድቡን አብሮ ጎብኝቷል በተመሳሳይ በዛ ወቅት ማለት ነው ቅማንትን በማስጨፍጨፍ ቢዚ ሆኖ ነበረ በዛ ጊዜ ሚያዝያ ታሳውስ ከሆነ በዚህ ወር በዚህ ዓመት ሚያዝያ አምስት ጀምሮ ከባድ ጭፍጨፋ ነበረ አይከል መተማጭልጋ በርካታ ጭፍጨፋ የነበረበት ቢ ያነን ቅንት በማስጨፍጨፍ ነው ፕሮጀክት ምን ትረዋል እና ብይም ቢሆኑ ከትግራይ ህዝብ ጋር በነበረው ጦርነት ቢዚ የነበረበት ዘመን ነው ከሻቢያ ጋር ተዋሽመጨፈጭፎ የነበረበት ዘመን ነው ሌላው አገኛው ተሻገር ምን አለ ክትትል ስላደረግን ነው አፈጻጸሙ አሁን እየተሻሻለ የመጣው ክትትል በእኛ ክትትል ነው ይናል ክትትል አድዋቅም ቅድም እንደነገርኩት ማለት ነው ጊዜ ደግሞ ሁለት ሺ አራአራት ነው ሀምሌ ሁለት ሺ አስራአራት አመተ ምረት ውሃና ኢንጂ ኢነርጂ ነው አይንክ ያ የፌደራል ውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ግድቡን ጎብኝተው ነበረ በዚህ ጊዜ የክልሉ ፕሬዚዳንት ዶክተር ይልቅ አልከፋለም አብረው ጎብኝተው ነበረ ማለት ጎብኝተው ነበር ከዚህ በኋላ ይመስለኛል ስለ አንገረብ ስለ ማነው የሽንፋ ግድብ ምናምን ምናምን የሚለውን ወሬ ምክር ቤት ላይ ቀርበ ያወሩት ነው ይመስለኛል የነበረው ዝሮ ዝሮ ይህንን በዛ ጊዜ ተጎብኝቶ ነበር ከ2010 በኋላ የለም ከሁለት ዓመት በኋላ ዛሬ መያዚ 18 ቀን 2016 የክልሉ ፕሬዚደንትና አይሻ መሐመድ ኢንጂነር አይሻ መሐመድ የመስኖ ሚኒስትር ጉብኝት አድርጓል በጎንደር ካባቢ ያሉ ልማቶች ምና የኢቢሲም ዘግቧል የአማራ ኮሚኒኬሽን ዘግቧል ሌሎችም ዘግቧል ይሄን ነገር ማለት ነው እና በዚህ ጉብኝት አቶ አረጋ ከበደ ተገኝተዋል የክልሉ ፕሬዚዳንት የመስኖ ሚኒስትር የመስኖና ቆላማ ምናም ምናምን የሚል ነው ሙሉ ስሙ እንደዛ ነው ይመስለኛል የእሱ ሚኒስትር የሆኑት አይሻ መሐመድ ኢንጂነር አይሻ መሐመድ ጎብኝተዋል ግድቡ በመጪው አራት ዓመታት ይጠናቀቃል ብለዋል እንግዲህ የዛሬ አራት ዓመት ማለት ደግሞ ሁለት ሺ ሀያ ማለት ሁለት ሀያ ዛሬ ከዛ በኋላ አምስት ዓመት ይጨምሩናል ያው እንደዛ እያደረጉ የጎንደርን ህዝብ ይጫወትበታል ልማት ነው በእርግጥ የጎንደር ህዝብ ይገባዋል ልማትም ያለሙ ጠንካራ ጠንካራ አመራሮችን ቅማንድ ናቸው እያለ አሳዱ አሳዱ አባሩ አባሩ ዛሬ ወዳም ወዳም ጅቡን ሹሞ ይጫወቱበታል ደግ አረጉ ምንም ማድረግ አይቻልም መታረም እስካልቻሉ ድረስ መጠናቀቅ የነበረበት በ2013 ነው የተጀመረው በ2015 ነው እስከዛሬ የተጓተተው 2016 ደ ሲቀነስ 2013 ዓመት ለቀጣይ ይጓተታል ተብሎ የተፈረደበት ደግሞ አራት ዓመት ነው ፍጻሜው መቼ እንደሆን እግዚአብሔር ይወቀው ፈጣሪ ይወቀው መቼ እንደሚያልቅ ማለት ነው እስካሁን የተሰራው አምሳ ፐርሰንት መሆኑ በዚህ ታያለ ቅድም እንዳነሳውት ማለት ነው ምክንያቱም በስምንት ዓመት ውስጥ ያልቃል ተብሎ አሁን ዛሬ ላይ ስምንት ዓመቱ አልቆ አልወረዲ ማለት ነው አልቆ እንዲሁም ተጨማሪ እንትን አለው አሁን አራት ዓመት ሲጨመር የስምንት ዓመቱ ሀፍ ስንት ሆነ ማለት አምሳ ፐርሰንት አልተቃንደለም ከዛ በላይ ደግሞ በሶስት ዓመትም ተጓታል በመካከል እሱን ራሱ አምጠጠቀን ሰው ሶስትን ለሁለት ብትከፍለው ኦልሞስት አርባ 0 ምናምን ፐርሰንት ነው እንትኑ የግድቦ ከዛ በላይ ሊሆን ፈቀቅል ያለ አይመስለኝም በእኔ ግምት ማለት ነው መረዳት ይቻላል ዝም ብሎ ከአለው እንትኑ መረጃዎቹ ተነስተን ማለት ነው ሌላው መጋቢ ዘጠኝ ቀን ሁለት ሺ አስራ ስድስት ዓመተ ምረት የሴንትራል ጎንደር ኮሚኒኬሽን የተባለ የሴንትራል ጎንደር የማዕከላዊ ጎንደር ኮሚኒኬሽን የሚባለው ያወጣው አንድ እንዲህ ብሏል አንድ ዘገባ ነበረ የዛሬ ጉብኝትም እሱን መሰረት ያደረገ ይመስለኛል ይህን ምሬት ምንድነው ነው የሚለው የመገጭ ግድብ የመሰረት ድንጋይ ከተጣለበት ጊዜ ወዲህ በሀገሪቱ ብሎም በክልሉ በርካታ ለውጦች ታይተዋል ፕሮጀክቶች ተጀምረው ተፈጽመዋል መሪዎች ሄደዋል መሪዎች መጥተዋል ይላል በመገጭ ሰማይ ስር ግን ከቀናት መንጎድና ከአመታት መደራረብ የዘለለ የታየ ለውጥ የለም ይላል ይሄ የማዕከላዊ ጎንደር ኮሚኒኬሽን የጻፈ ነው ሮሮ ማለት ነው እንግዲህ ይህን ሮሮ መሰረት አድርገ ይመስለኛል አሁን ጉብኝት የተደገበት የቅድም ቀደም ብላ ያነሳት ጉብኝት የመጣው ከዚህ በመነሳት ይመስለኛል ዙሮ ዙሮ ግን በጣም በሚያሳዝን ሁኔታ እዚህ ደርሰዋል ማለት ነው ግን የአማራ ክልል ባለስልጣናት የሚባሉት ከዚህ ያለፈ ስራ ሊሰሩ አይችሉ እነሱ በባህሪያቸው ፀረ ልማት ናቸው ፀረ ልማት በነውጥና በብጥብጥ ብቻ ክልሉን ለመምራት የሚፈልጉ ህዝቡን እያስፎከሩ እያሸለሉ ጦርነት ግጭት እያስነሱ እያስጨፈጨፉ ማዳበሪያ እንዳያገኝ እያደረጉ እያሰቃዩ ከመቀጠል ያለፈ ምንም ነገር ሊያመጡ አይችሉም ይሄ ደግሞ ባህርያቸው ነው ፋኖ የሚባል ህገወጥ እንትና አደራጅተው በዛ ላይ ደግሞ ክልሉ እንዳለ እንዲበጣበጥ አድርገው እየተበጣበጡ ዛሬ ድረስ ብዙ ነገሮችን አውድመዋል ማለት ነው ነገም ይሄ ነገር ይቀጥላል የክልሉ ጣፈንታ አሁን ምንም እንደሆነ አይታወቅም። የአስቸኳይ ጊዜ አዋጅ ውስር ነው ያለው የአስቸኳይ ጊዜ አዋጅ ክልሉ በኖርማል የክልልነት ወይም አመራርነት ስራ አደለም ያለው ስቲል እስካሁን ማለት ነው ይሄ ፕሮጀክት ያው ፕሮጀክት እንደሆነ ህልም ሆኖ ይቀራል ብዬ ነው ማስበው እንደ ትሮይ እንዳይጠፋ በዛው ማለት ነው መልካም እንግዲህ በዚህ ደረጃ ከሆነ ፕሮጀክቱ ያለበት አንደኛ ቅድም እንዳልከው ይጠናቀቃል ተብሎ ከተቀመጠለት የጊዜ ገደብ ካለፈ የሚጠቀሙት ማቴሪያል አንደኛ መጠናቀቅ ባለበት ሰዓት ካልተጠናቀቀ በተለይ እነዚህ ማቴሪያሎች የግንባታ ማቴሪያሎች ክፍቱን ነው የሚቆዩት ብዙ ጊዜ ስለዚህ ጊዜያቸው የማለፍ ጉዳይም ሊመጣ ይችላል ምክንያቱም አስፈላጊው ጥንቃቄ ካልተደረገላቸው ሌላ ኪሳራ ነው የሚያመጡት እንዳልከው ተጀምሮ የመቅረት እድሉ በጣም ሰፊ ነው አሁን ታስታው እስከሆነ ቅድም የነበረው የሽንፋ ፕሮጀክት የሚሉት በእርግጠኝነት ሰውን አፈናቅለው አካባቢውን አርሰው የሆነ ነገር ጀምረው እንደሚተውት ግልጽ ነው አንደኛ እዛ ድንበር አካባቢ ነው በነገራችን ላይ ለዝም ብሎ በሆነ አጋጣሚ የአፍሪካ ነገር ታቋለ የሆነ ታይም ከሱዳን ጋር የሆነ ነገር ውስጥ ቢገባ በቀላሉ መጥፋት የሚችል አይነት እንትን ነው ፕሮጀክት ነው ሊሆን የሚችለው እና ለጥፋትም ያደረጉት እንደሆነ ግልጽ ነው ሌላው በጣም አንተ ከጎንደር ዩኒቨርሲቲ ከወጣበት ጊዜ ጀምሮ ያለውን አስበው ምናልባት በዚህ በሆስፒታል በላኞች የቻላ ነው ወደ በዚህ በአስመራው መንገድ አድርጎ ወደ ብልኮ የሚመጣ ወይም ወደ ፒያሳ ምናምን የሚወስድ መንገድ አለ አንድ በላይ በሆስፒታል እሱን መንገድ አስበው እስኪ በዚህ በዩኒቨርሲቲው ና በጤና ምንድነው በጤና ኮሌጅ እና በዛ በሆስፒታል መካከል ያለውን መንገድ አስበው ና የሆነ ጋንጋ ግሩፕ አለ ፎቶ ሂዶ የሚነሳ ዜ ጎንደር ከተማ አስተዳደር እና የማዕከላዊ ጎንደር ካድሪ ነው እና በቃ በሳምንት በሳምንት ሴንትራል ጎንደር ላይ ግብ እናየ ዝም ብሎ ማለት ነው በቃ ተዘግቶ የሚቀለብ የሆነ እንትን ጠባቂ መስሎ ፎቶ ነው የሚነሳው መንገዱ ወደ አስራ ምናምን ዓመት በቃ እዚህ ፕሮጀክት ጋር በእርግጠኝነት እንደውም ባይቀድም ብዬ ነው ማስበው በነገራችን ላይ ታስታውስ ከሆነ የሆኑ ሰዎች በተደጋጋሚ ኢንተርኔት ከመዘጋቱ በፊት ቪዲዮ ይልኩልን ነበረ መኪና የሚያሽከረክሩት ሊሆኑ ይችላሉ የባጃጅ የታክሲ ሹፌሮች ሊሆኑ ይችላሉ በዛ የሚያልፉት ሊሆኑ ይችላሉ ክረምት ሲመጣ ከመንገድ በታች ያለው ህዝብ እንዴት ነው ሲጎዳ የነበረው ጎርፍ እየሸፈነው እየወሰደ ያፈናቀሉት ሰው ራሱ ከዛ መንገድ ልንሰራ ብለው ከሰውጭ ነፍሰ ነብሰ ጡር እናቶች መንገድ ላይ መንገድ ላይ ወደ ሆስፒታል ሳይገቡ መንገድ ላይ እየወደቁ ማለት ነው በዛ በፈራረሰ መንገድ ሲሄዱ ሌላ ድንገተኛ ህመምተኛ መንገድ ላይ ዛው ህይወቱ በመንገድ የሚያልፍበት በዛ መንገድ ያረከሱት ያን ከተማ ቅድም እንዳልከው ነው ህዝቡ ይገባዋል በጥቅሉ ግን እንደዚህ አይነት ወዳሞች አሉ በቃ ያንን ፕሮጀክት አንድ ድልድይ ስንት ዓመት ነው የሚጨርሰው አንድ ድልድይ በቃ ዛሬ እነሱበታል ተመሳሳይ ነው ነገ ተመሳሳይ ነው እስከ አዝበቶ ድረስ ነው ያመንገድ የሚገባው ጋይዘቦች እና እሱን ራሱ ስታስበው በጣም ነው የሚገርመው ይህ የመገጩ ፕሮጀክት የራሱ መኪኖች አሉት በነገራችን ላይ የተለዩ ማቴሪያል የሚያቀርቡ መደበኛ የራሱ እንትኖች አሉ እነዚህ ሁሉ አሁን ባይዘወይ እነዚህ መኪኖች ምን ሲያረጉ ነበር መሰለ 2013 የትግራይ ጦርነት ተጀምሮ ጥር አካባቢ ሰው እንደፈለገ ሲሄድ ነበረ ወደ ትግራይ ዝም ብሎ ወጣቱ ፍየል ጭኖ ይሄዳል ቢራ ጭኖ ይሄዳል ውሃ ጭኖ ይሄዳል በሬ ጭኖ ይሄዳል ሌላ ነገር ጭኖ ይሄዳል የዚህን ሰዓት አሽዋ የሚያመጡት የነበረው ከትግራይ ነው የሚመጣ የነበረው የመገጭ ፕሮጀክት የሚሰራበት ፕሮጀክቱ አሽዋ ከትግራይ ነበረ የሚመጣው ከተከዜ ወይ እንደዛ ነገር የዛኔ ወታደር ጭኖ ነበር እነዚህ መኪኖች የመገጭ ፕሮጀክት መኪና ሲኖትራከሩ ወታደር ነበር ሲጭን የነበረው በዛ ስራውን አቅሙ ቅድም ገዱን አገኘው ስላነሳ ማለት ነው ቢዚ ስለነበረ ራሱ በጦርነት እነዚህ መኪኖች ጦርነት እስከመሳተፍ ያደረሱበት ጊዜ ነበረ የዛን ጊዜ በእርግጥ ማንንም አይሰማም አንተ የሆነ መኪና ይዘት ወላድ አምቡላንስ ይዘበዛ ብትገኝ ወላዷን አውርዶ ጥሎ ነው ጭነው በሚሄዱ አስገድደው ይዘው ነው ያ የነበረበት ጊዜም ነበረና አጠቃላይ ያለው ነገር እንደዚህ በዚህ ሁኔታ ከሆነ በምን ምክንያት ነው እንዲጓተት የተደረገው የሚለው ብታነሳው ደስ ይለኛል ምክንያቱም ያለምንም ምክንያት በስምንት ዓመት ሊጠናቀቅ ታስቦ እጥፍ እንድጨምር መደረጉ የሆነ ችግር እንዳለ የሚያስረዳ ነገር አለ እና ያ ችግር ምንድን ነው የሚለውን ብታነሳው ደስ ይለኛል መቀጠል ይችላል ምንትን የፕሮጀክቱ ለምን ተጓተተ ቀደም ብለን አለፍ አለፍ ብለን በዛው ሌሎቹን ነጥቦች ስናነሳ አንስተነዋል ነው እንደ ለማድረግ ግን አንደኛው በሙስና የተተበተበ ስለሆነ ነው ክልሉ ሙስናው ራሱ ይሄ ፕሮጀክቱ በራሱ በሙስና የተተበተበ ነው ጎንደር ከተማ የሚባለው የሙስና ዋና ቆንጮ ነው የተሾመ ስልጣን ላይ የተቀመጠ በሙሉ ይበላል በጣም የሚያሳዝነው ግን ጎንደር ከተማ ነው የሚመሩት ከደቡብ ጎንደር የመጡ ሌቦች ናቸው ተሰብስበው መተው የሚመሩት በዚህ በበለሳ ምናምን ምናምን የመጡት እንደ ግዛት አብዩ ምናምን አይነት ሙሰኞች ሲገዟት የኖሩት እዛው ከተማው ተወልደው የኖሩ እዛው ከተማው ያሉ ሰዎች ወደ ስልጣኑ መጥተው ያውቁ ከገጠር የመጣ እንትንን ሆዱን በጨው ለቅልቆ የሚመጣ ሊበላ የሚመጣ ነው የሚመራት ከተማዋን ነው የኔነት ስሜት የሌለው ዘርፎ ሄድ ማለት ወገኑን ከገጠር እየሰበሰበ እያመጣ የዘርፋት ኮድ ሞ ጎንደር ከተማ ማለት ይሄን የጎንደር ህዝብ መቃት አለበት ለምን ማለት አለበት እሱ እንዳይጠይቅ ስሜቱን በጦርነት በምናምን ይሄ ዝንብለ በሆነ ነገር በወቅታዊ አጀንዳ ይወጥሩትና ደብተራው ሳይቀር ይሄ አሁን የደቡብ ጎንደር መነኩሴ እኮ አባ ዮሴፍ ምናምን የሚባለው ይሄን ኮነ ሲያደረጉ ይኖሩ በቃ ህዝቡን በማይጠቅመው ነገር ብቻ ይወጥሩታል በሚሞትበት ሊሾም ይችላል ለእነሱ ምን ችግር አለት ፖለቲከኛ ደም ይፈለግ ስለዚህ እነዚህ አሁን ምንድን ነው ህዝቡን በማይረባ ነገር እየወጠሩ እርስ በርሱ ጦርነት እንዲናፈቅ ማድረግ የያዘው ልቀቀው ያለ ብቻ እንዲኖር ጉራውንና የዝምብለ ፉከራውን ብቻ እየበላ እንዲኖር አድርገውት ተንጎሳ ቅሎ ኑሮ ውስጥ ገብቶ እኮ ነው ያለው ያው አስበው ውሃ መሰረታዊ ነገር ነው ሽንት ቤት ውሃ ይጠይቃል ልብስ ማጠብ ውሃ ይጠይቃል ምግብ መስራት ውሃ ይጠይቃል በርካታ ነገሮች ውሃ የሚጠይቁ ናቸው የከተማ ኑሮ ከውሃ ከኤሌክትሪክ ጋር እና ከስልክ ጋር ኢንተርኔት ጋር የተያዘ ነው አንዱ ከጎደለ ባዶ ነው ምትሆነ በጣም ነው በተለይ ውሃ ከጠፋ ችግር ውስጥ ነው የምትገባው መሰረታዊ እንትን ስለሆነ ስለዚህ ይሄን እንዳይፈታለት እያደረጉ ያሉት ከየት የመጡ ሰዎች ናቸው በሙስና ተተብትበው አይጠይቁም እኔ ዛሬ ሴንትራል ጎንደር የሚባለው ቅድም ያነበብኩልህን ቅሬታ ስለ እንትን ጽፎ ሳይሆን ዛሬ ማን ሊሞት ነው እንዲ ምን ታያቸው የሚል ነገር እንትን አለኝ በአእምሮ ውስጥ መጥቶ ሲገርመኝ ነበረ ዝሮ ዝሮ ይህንን ነገር ሁሉ እንዲፈጸም ያደረጉት ራሳቸው ናቸው ዛሬ መልሰው ፕሮጀክት የሚተቹት ማለት እንደገና ደግሞ የአማራ ክልል በሙስና ተዘፍቀው ከዛ ሙስናቸው እንዳይወጡ እና ሙስናው ለምን የሚል ህዝቡ እንዳይጠይቅ ሁልጊዜ ሁከትና ሽብር ይፈጥርበታል ማለት ብጥብጥና ሁከት ይፈጥርበታል በቅማንት ማስፈራሪያነት ነው እንትኑ ክልሉን ዝም ብለው ሲያረጉት የነበሩት በሙሉ ማለት ክልሉን በቃ ቅማንት ማስፈራሪያ ሁኖ ቅማንት በዚህ ከወያኔ ጋር መጣ በዚህ ከሱዳን ጋር መጣ በዚህ ከግብፅ ጋር መጣ በዚህ ከግኑቡ ሰባት ጋር እያለ ከሻቢያ ጋር እያለ እድሜ ልኩን ጨረሰ ማለት ነው ዛሬ ደግሞ ከጁንታ ጋር እያለ ማለት ህዝቡ በዛ ተወጥሮ እነዚህን አይጠይቅም ያንን ያስተካክሉ መሪዎቻችን ቅማንትን ጸጥ ሊያደረግልን ነው እያሉ በቃ ዝም ብሎ ሲጃጅ አልኖረ ህዝቡ አይጠይቅም መብቱን አሁን አዙራ ዙራ ከራሳቸው አለቃ ከህዋህት ጋር የገጠመው ነገር አስበው ስቲል እስካሁን በውጥረት ያሉበት ሁኔታ ነው በዚህ ሁኔታ ከአንዱ ሁከት ወደ ሌላው ሁከት በቅማንትን ሲጫወቱ ከነበሩት ወደ የትግራይ ጦርነት ከትግራይ ጦርነት ወደ ፋኖ ጦርነት ከፋኖ ጦርነት ደግሞ አሁን ወደ ሌላ ይመጣሉ ማለት ነው ተመልሶ ወይ ወደ ትግራይ ጦርነት ይመጣል ወይ ሌላ ጦርነት ይመጣል በዚህ ሁኔታ ነው ያሉት እና ይሄን ሁሉ የወለደው ግን ሙስና ነው የበሉት ሰነድ እንዳይታወቅ የዘረፉት እንዳይታወቅ ህዝቡ እንዳይጠይቅ ለማድረግ የሚሄዱት አካሄድ ነው ኢቨን ይሄ ፕሮጀክት ከላይ ይሄን የሚመለከተው የመስኖ የምናምን የኢንጂነር ምናምን የሚባለው ሚኒስትር መስሪያ ቤት ያሉ ሰዎች ራሱ በሙስና ብረው ከዚህ ፕሮጀክት ጋር ይሰራሉ ምክንያቱም እነሱ ናቸው የሚቆጣጠሩት የፌራ መንግስት ነው የሚቀጣጠረው የፌራ መንግስት ግን ይሄ ዛ ያለ ሰው እንደፈለገ ይበላል ማለት ከታች ያሉትን ያበላል ክልል ላይ ያለትን እሱም ይበላል በቃ አለቀ አይጠየቅም ማለት በዚህ ምክንያት ነው የወደመው ማለት ነው ፕሮጀክቱ ባለበት አርባ ፐርሰንት በላይ ያልሄደበት ሁኔታ ማለት ነው ሌላው ለውጡ የፈጠረው ስርዓት አልበኝነት ነበረ ቅድም እንዳነሳውት በለውጡ ግርግር ማለት ነው ህዝቡ ተከይፏል ስለ ልማት አር ለሚያስበው መንግስት ስለመቀየር ነው በቃ አብይ የሚባል ነብይ ስለመጣላቸው አሻግሬ ስለመጣላቸው ሳምባ ስለተፈጠረላቸው ሳምባ አልነበራቸውም መጨረሻ ላይ ጨርቅ ሲጎትቱ ምናምን ምናምን ሙሉን ጊዜ አባከኑት በዛ ሂደት ብዙ ነው የተዘረፈው ፕሮጀክቱ ማለት በዛ የለውጥ ሂደት ማለት ምክንያቱም ሲቆጣጠሩ የነበሩ ሰዎች በሙሉ ተነሱ በዛ ጊዜ በወቅቱ የነበሩት ማለት ስለተባለው ልክ እና ኢንጂነር ስመኘው እንደተደረጉት ማለት እሱ ተገሏል ከሱ በኋላ ደግሞ እዚኛው የነበሩት ደግሞ እየተቀያየሩ ስለነበረ አንተ ወያኔ ነ አንተ እንደዚህ ነው ምናምን በሚል ስለነበረ በዛ ምክንያት እንትን ብሏል ያ ማለት ወያኔ ጥሩ ነበር ማለት አይደለም በልማት ጠንካራ ነው ቅድም እንዳልኩት ግን ፕሮጀክቱ በዘመነ ወያኔም ሲጓተት እንደነበረ ግን ማወቅ ይቻላል እሱንም እንድንገነዘበው ዝሮ ዝሮ ግን ያን የበለጠ ወደኋላ እንዲፈቀቅና ባለበት ቁሞ እንዲቀር ያደረገው የለውጡ የተባለው ነውጥ ወይም የስርዓት አልበኝነት የፈጠረው ነገር እንደሆነ እናውቃለን ማለት ነው ሌላው ብልጽግና ከልማት ይልቅ ጦርነት ውስጥ በመግባቱ ነው ቀጥታ እንደመጣ ወደ ልማት ቢገባ ይሄ የህዝቦችን ጥያቄ ቢመልስ ወያኔ ያልሰራቸውን ነገሮች አስተካክሎ ቢሰራ ያጠፋቸውን ቢያቃና እና ጦርነቱን ቢተ ማለት ነው ወያኔ ወረዲ ትግራይ ገብቷል ትግራይ ክልል የምርጫ አካሄደ ካሸነፈ ክልሉን ያስተዳደ ምን ችግር ዝሮ ዝሮ ፌደራል መንግስት ጋር የሚያደርገውን ያደርግ ግን እኔ በቃ ሁሉንም ካልተቆጣጠርኩ ምናምን በሚል የፖለቲካ እንትን አጠቃላይ የሀገሪቱን ኢኮኖሚ ሁሉ አወደመ ብልጽግና የሚባለው ማለት ወደ ጦርነት ገብቶ በሰላማዊ መንገድ መፍታት እየተቻለ ማለት ነው የመሰረታዊ ነገሩ የህዝቦችን ጥያቄ አለመፍታት ነው ወያኔ የሚወደቀበት የህዝቦችን ጥያቄ ባለመፍታት ነው የቅማንትን ጥያቄ ባለመፍታት የሌሎችን ህዝቦች ጥያቄ ባለመፍታት የዲሞክራሲ ስርዓትን ባለመገንባት የወደቀው ወያኔ ወረዲ በብሄር ብሄረሰቦች ስም ሲቀልድና አልሰራ አልሰራም የመብት ላይ ማለት ነው በዛ ምክንያት ወድቋል ይሄን ያወቀ ብልጽግና አጋጣሚ ተጠቅሞ ህዝቡን ከማጭበርበርና ወዳልሆነ ነገር ከመግባት ይልቅ ልማትን ማልማት የተበላሸውን ልማት እያቃና ቢቀጥልና የህዝቦችን ጥያቄ ቢመልስ ወያነ ሳይወድ በግድ ወደ ሰላም መንገድ መጣ ነበረ ጦርነት ጠምቶት ከነበረ ማለት ነው በዛ ጊዜ አክቻል እንዋጋለን ብሎ ምትን ብሎ አያውቁም ነበረ በኋላ ነው ከምርጫ ጋር ተያይዞ ምናምን የተፈጠረው መካረር የመጣው ማለት ነው ስለዚህ ከ2010 እስከ 2013 ደህና ነበሩ ማለት ነው ያው ውጥረቱ የተሆነ ነገር ቢኖርም አንድ ሁለተኛ ብልጽግና የሚባለው በአማራ ክልል ወደ ትግራይ የሚያልፉ መንገዶች ተዘግተው ህዝብ ሲዘረፍ ትግራይ ነጋዴ ሲዘረፍ ብዙ ነገር ሲደረግ አማራ ክልል ውስጥ የነበሩ የትግራይ ተወላጆች ሲፈናቀሉ ዝም ብሎ ሲይ ነበረ ይሄ ነገር ወደት ወደ ስርዓት አልበኝነት ሲሄድ ስለነበረ ማለት ነው ይሄ ነው ትልቁ ችግር ያመጣው ፕሮጀክቱ ፌል አድርጎ አሁን ባለበት እንዲሁም ያደረገው ሌላው ማለት ነው ሌላው አራተኛ ምክንያት የአማራ ክልል የልማት ፕሮጀክቶችን በጀት ወደ ቅማንት መጨፍጨፊያ የትግራይ መጨፍጨፊያ የአዝሮ ሲጫወት ስለነበረ ነው በተለይ ደግሞ ከ2011 ዓ ጀምሮ እስከ 2015 ማለት 2008ም በዛ ልክ ነው ሲሰሩ የነበሩት አንዳንዴ ከዚኛው የመገጭ ፕሮጀክት የሆነ ፌሮ ምናምን ምናምን ተሸክመ ወስደ ሽንፋ ላይ ለመጣል መጥተው ነበረ በነገራችን ላይ የቅማንት ህዝብ ቄስም መለኩሴ ሞቶ ተው ወደ ጦርነት እንዳንገባ ብሎ ለምኖ እስካቋማቸው ድረስ ማለት ስቶፕ ብላቸው ጥላቅ ጥሳችሁ ከሄደችው ጦርነት ይመጣል ይህን አቁሙ የሚል ነገር ስለነበረ ማለት ፌሮጭ ነው የሚሄዱት ከዚህ እየሰረቁ ነው ከማካከላዊ የፌራ መንግስት ፕሮጀክት ከመገጩ ከምናምን እያመጡ ነው እነሱ ሌላ ብር ብሪዛ አይመጡም። ምክንያቱም ልማት ሊያለሙ ሳይሆን እዚ ላይ ያፈናቅሉ ነው የመጡት በጀት ሌላ ነገር ማውጣት አይፈልጉም አንዳንድ ባለሀብቶችን እያጭበረበሩ እንደዛ ሲያደረጉ እንደነበሩ ይታወቃል ማለት ነው ስለዚህ ይሄን ነው ለጭፍጨፋ መዋላቸው ለጦርነት መዋላቸው የፕሮጀክቶቹን እነ የመገጭ ግድብ በዛው ቁመ እንዲቀር ተደርጓ ማት ነው አምስተኛው ምክንያት ብልጽግና ህዝብን በሚጠቅሙ ፕሮጀክቶች ላይ ያለው ጥላቻ ነው የብልጽግና መንግስት ወደ ስልጣን ከመጣ ጊዜ የሰራቸው በኋላ ማለት ነው ከመጣ በኋላ የሰራቸውን ፕሮጀክቶች ተመልከታቸው መዝናኛ ናቸው ሁሉም የእንጦጦ መዝናኛ ቤተመንግስት ከባቢ ያለ መዝናኛ በዛ በደቡብ መዝናኛ በኦሮሚያ መዝናኛ ከዛ ያለፈ ሌላ ምን ፕሮጀክት ሰርቷል ብልጽግና ሌላው ፕሮጀክት ጦርነቱ ነው ብልጽግና ከዚህ ውጭ ህዝብን መሰረታዊ የህዝብን ጥያቄ ሊመልስ የሚችሉ ልክ እንደ መገጫ አይነት ግድቦችን መስራት አይፈልግም አይፈልግም በቅ እሱ እንደ ዛር የሆነ የሚታይ ነገር ይሄ ሀይ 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 የሚል ነገር የሚጨበጨብለት ዝም ብሎ ለሚደነቅ በቴሌቪዥን ስትቀርጠው የሚያምር ምናምን እሱን ነገር ነው የሚፈልጉት ሜን ፕሮብሌም መሰረታዊ ልማቶችን እንትን ትኩረት አድርጎ አይሰራል መዝናኛ ነው የኢትዮጵያ ህዝብ የራባው መዝናኛ ይመስል ማለት ነው የኢትዮጵያ ህዝብ የራባው ወይም የጠማው መዝናኛ ይመስል የመስኖ ግድቦችን እና የውሃ መጠጥ ውሃ ፕሮጀክቶችን እያቆመ እዛ ጋር ትኩረት ያደጋል ማለት ነው ጊዜውን ያባክላል በዚህ ምክንያት ይሄ የንትን ፕሮጀክት የተረሳ ፕሮጀክት ነው የተረሳ ፕሮጀክት ነው ሌላ ትልቁ ችግሩ የብልጽግና መንግስት የኢህደግ መንግስት የጀመራቸው ፕሮጀክቶች ላይ ትልቅ ጥላቻ ነበረበት ትልቅ ጥላቻ ወያኔን ማስቀጠል አይነት አድርጎ የሚያስብ ነበረ ይሄ የቀጠለ የቀጠለ ይመስሏል ፕሮጀክቶች ማለት ፕሮጀክቶች ግን ከፖለቲካ ጋር ምንም አይነት ግንኙነት የላቸው ሃድ ንግ ፖለቲክስ እነሱ ግን እንደዛ ነው እያሰቡ የሄዱበት ምክንያት በዚህ ምክንያት ፕሮጀክቶቹ ላይ ትልቅ ችግር መጡ የህዳሴው ግድብ ላይ የተደረጉ ለውጦችን እራሱ ታቃለ የተወሰዱ እርምጃዎች ክፎ ክፎ እርምጃዎችን አራሳቸውም ብዙ ስራ ተሰርቷል ማለት አሻራ ነው በሚል ማለት እኔ አንዳንዴ ብልጽግናና በቤተ ክርስቲያን በተለይ ጎንደር ላይ ያሉ የቤተ ክርስቲያን ደብተራዎች ግርም ነው የሚድኝ እንትናቸው ያለት ስራ ማለት ነው በአንድ ወቅት የምንሆነ መሰለ የጎንደር ሀገረ ስብከት ነው የሚባለው በዛ ጊዜ የጎንደር ሀገረ ስብከት እንትን አቡን ሆነው የሚሰሩት የነበሩት ማና የሚባሉ አንድ ስማቸው ማስታወስ አልቻልኩም አንድ አባት ነበሩ ቀጭን ቀጫጫ አባት ነው ቀይ ደቡብ ጎንደሬ ናቸው እሳቸው እሳቸው እዛ ጋር ነበሩ ማለት ከዛ በኋላ እሳቸው ከዛ ቦታ ተነስ ቤተክርስቲያን ያሰራሉ አቡነ ቤት የሚባለው የሆነ አንድ ቤተክርስቲያን ተራራው ላይ ያሰራሉእ እዛ አቡነ ቤት ንት የጽፈት ቤቱ ከባቢ ማለት ነው ከዛ በኋላ ማን መተው ይሾመል አቡነ ኤልያስ ኤልሳ የሚባለው አሙተዋል እሳቸው መጥቶ እንትን ይሾሙና ያ ቤተክርስቲያን ሳይመረቅ ይቀራል ዝም ብሎ እንደቆመ ቆመ ሲቀጥል በኋላ መተው እንድሪያስ ነው የሚባለው እኛኛ የመጀመሪያ አቡነ እንድሪያስ ከዛ ሲቀጥሉ ሲቀጥሉ በኋላ ይህንን ቤተ ክርስቲያን እናስመርቀውና አገልግሎት ይስጥ እንጂ አሉ በማን ስም ነው የሚመረቀዋል በአቡነ እንድሪያስ ነው በእኔ ስም ነው ያሰሩት እንዲያ ናቸው የሚመረቀው በዚህ ዘመን ስለሆ በእኔ ስም ካልሆን አላስመርቅም አለ አስበው ሌላ ቤተ ክርስቲያን ቢሰሩ የሚመረጥ አለሳቸው ያንንትን ከሚሆን ያንን በአቡነ እንድሪያስ ስም ከሚሆን ማለት እንደዛ አድርገው መጨረሻ ላይ በእርስ ስም ይሆናል አቡነ እንድሪያስ በቃ ምንድነው ውሾን ያዩ ውሾን ብለናል ስነሳቸው አልጠረ አንድ መንደር እኮ ናቸው ደግሞ ደቡብ ጎንደር እኮ ናቸው በሚገርም ተቀናቃኝ ናቸው ስልጣን ማለት ነው ተመሳሳይ እሳተሳለን በሚል ማለት ነው ሊቀጳጳስ ስለሆነ እንደዛ ልቅ የብልጽግና መንግስትም ሲመጣ ወያኔ የሰራቸውን ነገሮች በራሱ ስም ለማድረግ የሄደበት እና አንዳንዱ ደግሞ ኢግኖር ለማድረግ የሄደበት መንገድ በጣም ተመሳሳይ ነው እዚኛው ጋር ይሄ ነው አንዱ ትልቅ ችግር ያመጣ የተጀምረው የነበሩ ፕሮጀክቶች እንዳያልቁ በዛው ቁመው ተገትረው እንዲቀሩ የተደረጉበት ምክንያት ማለት ነው ይህን ማየት እንችላለን ሌላ ወደ መጨረሻው ማንሳት እንፈልገው በክልሉ የተፈጠረው ስርዓት አልበኝነት ራሱ በቀማንት ምክንያት የፈጠሩት አሁን ደግሞ ፋን ነው የሚባለው ከመጣ ጊዜ ጀምሮ በኋላ እየሆነ ያለው ፕሮጀክቶች ላይ ፎከስ እንዳታደረግ ያደረግል ያው ያንን ለመቋቋም ብቻ ነው ሌላው ደግሞ ፋኖ ራሱ ሲፈልግ ፕሮጀክቶችን ይዘርፋል መኪናዎቻቸውን ይዘርፋል እንደዛ ነው በዚህ መንገድ ልማት የሚባል ክልል ውስጥ የለም ዛሬም እኮ ለሚዲያ ኮንሰፕሽን ነው ይንን የሚያወሩት እንጂ ሊፈጸም አይችልም ምክንያቱም ነገን ፈጽማለን ብለው ቢቀጥሉ ይሄ ፕሮጀክት እንደማያልቅ ያውቃሉ አራት ዓመት እስኪ እንትና ቁጭ ብለው ተነጋግረው ኢንጂነር አይሻ መሐመድ እና ከበድ አረጋ ቁጭ ብለው ተነጋግረው እኔ አንድ አራት ዓመት ብቆይ በዚህ ስልጣን እሱን በዚህ ላስቀጥለው ቢ የሙስና ሶርስም ይሆነኛል ለአይነት ነው ይመስለኛል ለአራት ዓመት አጓተቱት ሙስና ለመብላት ማለት ነው በዚህ ምን ነው እንትን የሚያደረጉት ማለት ነው የተፈጠረው ስርዓት አድበኝነት እንደ ሰበብ እየቆጠሩ ፕሮጀክቶችን በማራዘም በዛ መካከል ፕሮጀክቶችን የፕሮጀክት በጀት እየሰረቁ ይበዳሉ ማለት ነው ሌላው የመጨረሻው የክልሉ መንግስት ልማት ጠል ነው ነውጥ አፈቀር ነው ልማት አይወድም ለውጥ ነው ነውጥ ነው የሚፈልገው ምን ጊዜ ማለት ስለዚህ ጦርነትን ካለበት አፈንፍኖ እንደ ማግኘት ነው የሚስበው ወደዛ ጦርነት መሄድ ነው የሚመርጥ ለምን ሽለላ ምናምን ቀረብቶ ነው እሱ አይሞትም ባለስልጣን ሄዶ አይሞትም የሚሞተው የዳሃ ልጅ ነው እየተጋፈፈ የሚሞተው ገበሬ ነው የሚሞተው እናቶች ናቸው የሚሞቱት አረጋዊ ነፃኖት ደካሞች ናቸው ለእሱ ምን አገባው ጦርነትን ነው የሚቆሰቁሰው እንጂ ሌላ ስራ ሊሰራ በጣም በሚገርመው የመገጭን ግድብ ብቻ ሳይሆን ሌሎች ግድቦች ፕሮጀክቶች አሉ በርካታ ፕሮጀክቶች በዚህ በአማራ ክልል የተያዙ እነዚህ እንትቶ ግን የሆመራና እያለ ነው የሚሯሯሩ የሆመራን እንደዚህ እንደዚህ ያደረግ ነው እንዲሁ ነው የማያውቀውን ንትን ተከዜን እንዲያደረግ ነው ምናምን በቃ በዚህ ውስጡ ገብተው ዝም ብሎ መዳከር የሚሰሩት ማለት ነው እና የሽንፋ ግድብ እንት የሚለውን በዚህ ምክንያት ነው ማለት ነው ማስፈራሪ አድርገውት ማለት ነው ዛሬ ሽቅማን ለማፈናቀያ ማስፈራሪ ሽንፋን ገድብ ብለ ብሰጣቸው ይሄኛው ስንት ዓመት ነው አሁን ያለው አሁን አስራ አንዳርን እነሱ ሀምሳ አምስት ስልሳ ዓመት አይገድቡትም መሰረታዊ አላማቸው አንደኛ ቅድም ያነሳው ነው ጠረፍ ከባቢ ያለ ፕሮጀክት አይሰራም እንደዚ ትልል ግድባ ይ አይገደብም ምን እንደሚመጣ ትልቅ ከተማ ማሰራም ጠረፍ ከባቢ ትንንሽ ከተማዎችን ሰርተር የምትው አፍሪካ ያልተረጋጋ ንትን ማለት ነው ከሱ ማየት እንችላለን መሰረታዊ ፍላጎታቸው ቅማነ ማፈናቀል ነው ያንን በተደጋጋሚ ብለዋል ብለነዋል አይሳካም እሱን ያሁ ለጊዜው ይደናበራሉ ምክንያቱም አይማሩም ከዚህ የአካባቢው ህዝብ ግን ምን ያደርግ አሁን የጎንደር ህዝብ ምን ያደርግ አንደኛ ወደ ልባቸው ተመለሱ የጎንደር ከተማ ህዝብ የአካባቢው ህዝብ ማለት ነው የምዕራብ ጎንደርና ማካከላዊ ጎንደር የሚባል አሁን ሰሜን ጎንደር ብለው ከፋ የከፋፈሉት ህዝብ ማለት ነው ይሄ ህዝብ ወደ ልቡ መመለስ አለበት ልማት ላይ አተክሮ ይስራ መንግስት ልማት ማልማት ነው ያለበት ህዝብ ብረተሰቡ ልማት እንዲያለማ ጸጥታውን ደህንነቱን መጠበቅ ነው ያለበት ከዛ ባለፈ ግን ዝም ብሎ እንደፈለገ ሲያደረግ ዝም ብሎ እንትን ማለት የለባቸው ከሽፍታ ጋር ሽፍታ መሆነ የለበትም የአካባቢ ህዝብ አውቃለው ከአቅሙ በላይ ሆኗል አሁን በቃ በፋኖም ይበዘበዛል በመንግስትም ይበዘበዛል ይገደላል በመንግስትም ይገደላል ይሄን ግን በራሳቸው ጊዜ ነው የወጡ ያ ነገር ከመጀመሪያው በአንጭጩ ማስቆም እየቻሉ ዝም ብለው ተቀብለው ስለሄዱ ማለት ነው አንድ የብልጽግና ብለን በአንቅልባ ዘንድ ተቀብለነዋል በዛው አናታችን ላይ ጎጆ እንደሰራ ይቀጥል ብለው ስላስቀጠሉት ምንም ማድረግ አይቻልም አሁን የተፈጠረው ተፈጠረ ማለት ከዚህ በኋላ ግን ይበቃል መቆም አለበት ብዬ ነው ማምነው ከዚህ ላይ አቁሙና ልማቶች ላይ ፎከስ አድርጉ መንግስትም ወጥራቸው ያዙ ይህም ፕሮጀክት ወጥራቸው የያዙ ለምን አይጨረስም አይከወንም ብላችሁ ማለት ያስፈልጋል የአካባቢው ህዝብ ኮሚቴ አዋቅረው ራሱ ልማት የሚከታተል አሁን ቅባንትን የሚያጠፋ ኮሚቴ ከባዋቀረ እነበዛብህን እነባይበዛብህን እነ ቆሞስ የወሴ ፍረታን ምናምን ከምታደራጁ የልማት እንቅስቃሴዎችን የሚከታተል ጠንካራ ኮሚቴ አዋቅሮና ተከታተሉ የከተማ መንገዶች ቅድም ስትላቸው ስለነበር ማቃቸዋለው በቃ አንዳንድ ሽሮ ፈሰስ አድርገው በአንድ ትዝ ይለኛል የሆነ መንገድ የተበላሸ ነበር ሰኔ በጀት ሊዘጋ ያላለቀ በጀት አለ ያልተበላ እሱን ለመብላት ምን አደረጉ የሆነ ስራ ቆይቼ እስክመለስ ጠዋት ያየሁት መንገድ የሆነ ሽሮ ፈሰስ ነገር ተደርጓል አስፋልት ታር ነገር ተደርጎ ተቀብቷል ዝም ብሎ ማለት በነገታው ትልልቅ መኪና ሲሄድ ጥቅልል ጥቅልል ብሎ ተመልሶ ዛ ሆነ ማለት ግን እንደዚህ ሰራን ብለው ሪፖርት አድርገው በጀቱን ይበላሉ በዚህ ሁኔታ ነው ህብረተሰቡ መንቃት አለበት ያልነቃ ህዝብ ይገደላል ያልነቃ ህዝብ ወደ ሞት እንደሄድ ይደረጋል ያልነቃ ህዝብ እርስ ይባላል ያልነቃ ህዝብ በልማት መከራው ነው ያለ በድህነት ሲነጭ ይኖራል ስለዚህ የጎንደር ህዝብ መንቃት አለበት ይህንቃ የአሁኑ ኋላቀርነት ፉከራ ሽለላ ሽፍታ ምናምን ይሄ ፋኖ እሱን ወዲ ያጣሉት ምንም ፋኖ ምግብ አይሆናቸው ፋኖ አሁን ብልጽግና የሚባለው በሙሉ ሂዶ ፋኖ ወደ ስልጣን ቢመጣ ዘሴም በቃ አቅማዳ ቀልቀሎ ቀልቀሎ ስልንቻ ነው ተመልሶ ዛውን የሚኖሩ ከዛ የተሻለ ቢዮንድ አልፎ የሚያስብ ለውጥ ሊያመጣ የሚያስብ ስትራቴጂካ በስልት አምን ስልታዊ የሆኑ ነገሮችን አስበ ስራ የሚሰራ ጠንካራ ጠንካራ መሪዎችን መደገፍ ያስፈልጋል ሌባ ሌባውን እያመጣችሁ እየተሾማችሁ እየሾማችሁ እንደፈለገ ሲያደረጋችሁ ጠንካራ ጠንካራዎችን እያባረራችሁ የራሳቸው ጉዳይ ነው ስንት ጠንካራ ጠንካራ የቅማንት ልጅ ተባረው እነ ዶክተር ሲሳይ ሆስፒታሉን ጫጥ አርገው ይዘውት የነበሩት እነሱ ናቸው እነሱን አባረው ዛሬ ሆስፒታሉ ምንድን ነው እየሆኑ ያ ፍዳቸውን እኮ እያዩ ያሉት እዛ ከተማ ማለት ነው ከተማ በአግባቡ ህክብና አይሰጥም በአግባቡ መድኃኒት የለም ነው የምትገዛው ስቃይ ነው የምትቆጥረው ሰራተኛው ራሱ እዛ ሆስፒታል ያለው ሰራተኛ ጠንካራ ጠንካራ አመራር ቅማንት ነው ብሎ በዘር እያሳደረ ጠንካራ ጠንካራ ዩኒቨርስቲ አመራር ቅማንት ነው ብሎ እያባራረ ነደሳ ላይ መንገሻል ሌሎችም እንደዛ እያረግ ዛሬ መከራው ነው ማለት ነው ቅማንት ታማኝ አገልጋይ ነው አይሰርቅም አይዘርፍም ሌባ ቅማንት ታያመጡልን ከመንግስት ባለስልጣን ሆኖ እየሰራ ማለት ነው ከተማ ያንን ማሰብ አለባቸው ከዚህ የዘረኝነት ሳቤ ወተ ከተማ የቅማንትም የአማራም ከተማ ነች የሌሎችም ህዝቦች ከተማ ነች የተሻለ በፐርፎርማንስ ወይም ብቃት ያለውን ሰው ወደ ስልጣን እንዲመጣና እንዲመራ በማድረግ በተለይ ደግሞ እዛው ከተማው ተወልዶ ያደገ ጠንካራ ሰው በመሾም ለውጥ እንዲመጣ ማድረግ ቢሰራ ጥሩ ነው ብያስባል ነው አመሰግናለሁ መልካም ዘንድር እንግዲህ ለዛሬ በመገጭ ጉዳይ አስተን የተወያየንባቸው ርዕሰ ጉዳዮችን ይመስሉ ነበረ ምናልባት ሀሳብ አስተያየት ያለው ሰው ካለ እንደተለመደ ውስጥ መስምር መላክ ይቻላል ሀሳቡን ተቀብለን እናስተናግዳለን ማለት ነው በተለይ እንግዲህ የመገጭ ፕሮጀክት እንዴት ተጓተተ ለምን ተጓተተ ዓላማ ውስጥ ምንድን ነው ምናምን የሚለውንና የፕሮጀክቱን አጠቃላይ አሁን ያለበትን ሁኔታ ካለው የፖለቲካም ስርዓት ከለው አሁናዊ የጸጥታ ሁኔታም አንጻር አንስተን ተወያይተንበታል የዛሬ ውይይታችን ይህን ይመስል ነበር በድጋሚ አብራችሁን ስለቆያችሁ ከልብ እናመሰግናለን መልካም ጊዜውን